سلام ጤና ይስጥልኝ ካራሪ ቴሌቪዥን የለቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር መስጋናው ኃይለኝ በቅድሚያም ክልላዊ ዜናዎች በሐረሪ ክልል ለታላቁ ዳሴ ግድብ ግንባታ ድጋፍ ከ1 ሚሊዮን ብር በላይ የቦንድ ሽያጭ መሰብሰቡ ተገለጸም የክልሉ ህዝብ ለታላቁ ዳሴ ግድብ ግንባታ ያደረገ የሚገኙ ተሳትፎን አጠናክሮ እንዲቀጥል ተጠይቋል የሐረሪ ክልል የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤትና በክልሉ የታላቁ ዳሴ ግድብ ህዝባዊ ማስተባበሪያ ጽፈት ቤት ኃላፊ አቶ ሄኖክ ሙሉነህ እንዳሉት የተጀመረውን ሀገራዊ የብልጽግና ጉዞ ለማሳካት የዳሴ ግድብ ግንባታ የሚያበረክተው አስተዋጽኦ የጎላ ነው። ግድቡ ሲጠናቀቅ የሀገራችን ኤሌክትሪክ ፍላጎትን ከማሟላት ባሻገር ቱሪዝምን በማሳደግ የስራ ዕድሎችን በመፍጠር ረገድም ሚናው የላቀ መሆኑን ተናግሯል። በክልሉ በአንድ ወር ውስጥ ለታላቁ ዳሴ ግድብ ግንባታ ከ1 ሚሊዮን ብር በላይ ቦንድ ሽያጭ መሰብሰብ መቻሉን ተናግሯል። ከገቢ አሰባሰቡ ስራ በተጨማሪም ህብረተሰቡ ዘንድ ግንዛቤ መፍጠር ስራም እየተሰራ እንደሚገኝ ተጠቁሟል። የክልሉ ህዝብ ጠንካራ የሀገር ፍቅር ስሜት ከዚህ ቀደም ሲያደርገው የነበረውን ድጋፍና ተሳትፎ እንዲያጠናክርም ጠይቋል። በክልሉ በሶስት ወራት ጊዜ ውስጥ ከ3 ሚሊዮን ብር በላይ ለመሰብሰብ መታቀዱን አብራርቷል። ይህ መረጃ ከመንግስት ኮሙኒኬሽን ያገኘ ነው። የህብረተሰቡ የጤና መድን እድሳትና መዝገባ ከታቀደው 62% መድረሱን የድሬ ጠያራ ወረዳ ገለጸም። ይህ ተቀናይቶ የመስራት ውጤት መሆኑንም ወረዳው ገልጿል። ዘገባው የነይማ አብደላ ነው። ዝርዝሩ በተከታይነት ይቀርባል። የእናትና ሕፃናት ሞት ከመቀነስ ረገድ ከፍተኛ ሚና እንዳለው የሚነገርለት የህብረተሰብ ጤና መድን በተለይ በኑሮ ዝቅተኛ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን በይበልጥ ተጠቃሚ እንደሚያደርግ ይታመናል። በዚህም እንደ ሐረሪ ክልል ከ2014 ዓ.ም ድረስ እስከ 45539 አባወራዎችና አማወራዎች ተጠቃሚ ማድረግ ተችሏል። በዘንድሮ ዓመትም ህብረተሰቡ የጤና መድን አገልግሎት ተጠቃሚ እንዲሆን የአባላት ምዝገባና እድሳት ከተጀመረ ቀናት ተቆጥሯል። ምንም እንኳን የአባላት ምዝገባና እድሳት ስራው በአንድ ወር ውስጥ እንዲጠናቀቅ አቅጣጫ ቢቀመጥም እንደ ድሬ ጠያራ ወረዳ በ10 ቀናት ውስጥ ለመጨረስ መታቀዱን የጠቆሙት የወረዳው የጤና አስተባባሪ ሆኑት አቶ አሰን ሙሜ አሁን እንደ ወረዳ 7 ቀናት ውስጥ 6398 አባላት መዝገባን እና እድሳት ማካሄዳቸውን በመግለጽ ይህ ደግሞ የቅዳቸውን 62% ላይ መድረሱን ይገልጻሉ። በዘንድሮ ዓመት የ7 ቀን አፈጻጸም ስንመለከት 6398 ማለትም 62% ነው። ስራውን ለማከናወንም ባለፈው ዓመት 3 ወራት ወስዶባቸው እንደነበረ አስታውሰው ዘንድሮ ግን በአጭር ቀናት ውስጥ ይህን ያህል ስራ መሰራቱ ህብረተሰቡ የማህበረሰብ ጤና መድንን የመጠቀም ፋይዳ ላይ ያለውን አመለካከት መቀየሩን የሚያሳይ መሆኑን አቶ አሰን ጠቁመው ይህ ደግሞ ሁሉን የወረዳው አመራርና ሰራተኞች በቅንጅት የመስራት ውጤት መሆኑን ተናግረዋል። በረበረና ኮሚትመንት ያካሲቲን ከርካር ሳዋሰኛት ባለፈው ዓመት ለሶስት ወር በተካሄደው ዘመቻ እንኳን ማጠናቀቅ አልተቻለም። ዘንድሮ ግን በህብረተሰቡ ትብብርና በየደረጃው ባለው አመራርና መዋቅር በቅንጅት በመስራቱ ካለፉት ዓመታት ለውጥ አለው። አፊ ሐዋሳ ይርማና ሐዋሳ ቃሞሊ ከረገራ ወልቅንዳዌን በረበረና ይረፎያ ወደጋፈ ጉሩ በቀሩ 3 ቀናት ውስጥም እቅዳችን ለማሳካት ህብረተሰቡም ሆነ በየደረጃው ያሉ አመራሮችና ሰራተኞች እንደካውኑ ቀደም በትኩረትና በቅንጅት ይሰሩ እንደሚገባም ጥሪያቸውን አቅርበዋል። በምስራቅ ሐረርጌ ዞን ጎሮ ሙጢ ወረዳ የዳዳ ቀበሌ አርሶ አደሮች በበጋ መስኖ ልማት እየመረቱ ካለው ስንዴ ውስጥም ተጠቃሚ መሆናቸውን ገለጹ። አርሶ አደሮቹ በቀጣይም በስፋት ምርታቸውን አሳድገው ተጠቃሚ እንዲሆኑ የግብርና ግብዓቶች እንዲቀርብላቸው ጠይቀዋል። ዘገባው የአብዲ ኡስማን ነው። ዝርዝሩ በቤተልሔም ደሴ ይቀርባል። በምስራቅ ሐረርጌ ዞን ጎሮምጢ ወረዳ ዳዶ ቀበሌ አርሶ አደሮች በበጋ መስኖ ልማት ስንዴ አምርተው ተጠቃሚ እንደሆኑ ገለጹ። በዳዶ ቀበሌ በተለይ ራሚስ ወንዝ አቋርጦ የሚያልፍ እንደመሆኑ በበጋ ወቅት ወንዙን ለመስኖ ስራ በማዋል የተለያዩ የግብርና ምርቶችን እንደሚያመርቱበት አርሶ አደሮቹ ገልጸዋል። ቀደም ሲል በአካባቢው አትክልትና ፍራፍሬ በስፋት ሲመረት የቆየ ቢሆንም ከቅርብ ጊዜ ወዲህ ግን መንግስት ባስቀመጠው አቅጣጫ መሰረት ሰፊ የሆነ ስንዴ ልማት ስራ እየተካሄደ ይገኛል። የአካባቢው አርሶ አደሮችም ቀደም ሲል ስንዴ አምርተው እንደማያውቁ ገልጸው አሁን ባገኙት ተመክሮ መሰረት ስንዴን በአመት እስከ 3 ጊዜ በማምረት ተጠቃሚ የሆኑ እንደሚገኙ ገልጸዋል። ቹዱራፋ ሀዱማንቴ ሲውለፍቲ ኻይ ማሩ መተከቦኔ ቆናመለ ሀዱማንቴ መሬታችን ካሁን በፊት ከአንድ ጊዜ በላይ እናመርትበትም ነበረ። ነገር ግን በአሁኑ ሰዓት በአመት ስንዴ 2 ጊዜ እናመርታለን። በአሁኑ ሰዓት ይህን ጨርሰን ሌላ ልንጀምር ነው። ጊዜ ተናማ ፈጣን ካኒባን መስኖታን ጀለት
መስኖታን ገላብያ ነው በቀጣይ የበለጠ ከልማቱ ተጠቃሚ ለመሆን እንዲያስችላቸው ምርጥ ዘር ጸረ ተባይና ሌሎች የግብርና ግብአቶች እንዲያቀርቡላቸው ጠይቀዋል። የግብርና ግብአቶች በሚፈለገው መጠን ቢቀርብላቸው አሁን ካገኙት በላይ ምርት ሊያገኙ እንደሚችሉ ማርሶ አደሮቹ ገልጸዋል። አለጋሪ ረጅረማ ኮፒራይ ገለ አንገ ፈጫት የገለ ይራ ለፈክራሰር ተመጂ ጀልሲ ቡኔ ካና ለበጋስ እንደምርት ያለው ዝግጅት ጥሩ ደረጃ ላይ ይገኛል። እስካሁን ድረስ በዚሁ ቀበሌ ገበሬ ማህበር ብቻ 222 ሄክታር ላይ ስንዴ ዘርተናል። የቀበሌው ግብርና ኤክስቴንሽን ባለሙያዎችም ለአርሶ አደሮቹ ግንዛቤ መስጠትን ጨምሮ የተለያዩ ገዛ ያደረጉ መሆኑን ገልጸው የግብርና ግብአቶች በጊዜ አለመቅረቡ ተጽኖ እየፈጠረባቸው መሆኑን ገልጸዋል። የጎሮምጪ ወረዳ ግብርና ጽፈት ቤት ምክትል ኃላፊ አቶ አብዲ አህመድ በሰጡት ምላሽም ያቀርቡት ችግር እንዳለና ችግሩን ለመፍታት እየሰሩ መሆናቸውን ጠቁመዋል። አንገዴዲስ ረፋሴት እንጅልንየ አንገዴዲስ ዋላመረኑ ደተ ተቆፋሽኝን ትበርባንዱረኑ ደተ ያቅርቦት ችግር አለ። የመጀመሪያው የምንፈልገው የስንዴ ምርትና ፍላጎታችን አለመመጣጠን ሲሆን ይህንን ለመፍታትም በአሁኑ ሰዓት የስንዴ ምርት ያባዛን እንገኛለን። ለዚህም በ400 ሄክታር መሬት ላይ ነው ያረማ ዩኒቨርሲቲ በራሱ ከ1000 መሬት ላይ የስንዴ ዘር ያባዛልን ነው። ይህ ማለት ያሉት ችግሮች ሁሉ ይፈታሉ ማለት ነው። አማከጎድነ ከኛትቲ ሐራማ ዩኒቨርሲቲን ሄክታር ሆመተከ ሸኝር ባይዛጅ ካለቲን ኦፊሳት ይፍጭል። ወደ ሀገር አቀፍ ዘገባዎች አልፈናል። አጋራ ካላት በኢትዮጵያ የዕለት ድጋፍ በሚያስፈልጋቸው 21.2 ሚሊዮን በላይ ዜጎች እርዳታ እንዲያደርጉ የኢትዮጵያ አደጋ ስጋትና አመራር ኮሚሽን ጥሪ አቅርቧል። በሌላ ዜና በኢትዮጵያ መጀመሪያ የሆነው የቴሌሞባይል ኩባንያው በደቡብ ሱዳን ስራ መጀመሩን ተገለጸ። ይህንና ተጨማሪ ዘገባዎችን ባህር ጠንክር በሀገር አቀፍ ጉዳዮች ይዟቸዋል። ወደዛ እንለፍ። አጋራ ካላት በኢትዮጵያ የለድጋፍ ለሚያስፈልጋቸው 21.2 ሚሊዮን በላይ ዜጎች እርዳታ እንዲያደርጉ የኢትዮጵያ አደጋ ስጋት አመራር ኮሚሽን ጥሪ አቀረበ። የኮሚሽኑ የህዝብ ግንኙነት ዳይሬክተር ደበበ ዘውዴ ለብዙሃን መገናኛ እንደገለጹት አሁን ላይ በኢትዮጵያ በሰው ሰራሽና በተፈጥሮ አደጋዎች ድጋፍ የሚያስፈልጋቸው 21.2 ሚሊዮን በላይ ዜጎች አሉ። ከዚህ ውስጥም 4.6 ሚሊዮን የሚሆኑ ዜጎች ከመኖሪያ ቀያቸው የተፈናቀሉ መሆናቸውን አንስተዋል። ከነዚህ ወገኖችም የኢትዮጵያ መንግስት የዓለም ምግብ ፕሮግራም እንዲሁም መንግስታዊ ያልሆኑ ድርጅቶች ህብረት የለደራሽ ምግብ በዙር እያቀረቡ መሆኑን አስረድቷል። በተለይ በሰሜን ኢትዮጵያ ክፍል ችግር ውስጥ ለሚገኙ ዜጎች እስካሁን 149,496 ሜትሪክ ቶን በላይ ምግብና ምግብ ነክ ያልሆኑ ግብዓቶች መሰራጨታቸውን ተናግሯል። በተጨማሪም 1,526.76 ሜትሪክ ቶን በላይ መድኃኒትና 4,154 ሜትሪክ ቶን በላይ አልሚ ምግቦች ለተጎጂዎች መዳረሱ ተቆሟል። ሌላ በኩል እስከ ባለፈው ጥር 8 ቀን 2015 ዓ.ም ድረስ 1,113,952 ሊትር ነዳጅ እንዲሁም ለሥራ ማስፈጸሚያ የሚውል 1.3 ቢሊዮን ብር ጥሬ ገንዘብ ለመቀሌና ሽሬ መላኩን አንስተዋል። አሁን ላይ በትግራይ ክልል ከመንግስት በተጨማሪ 29 አጋር አካላት የሰብአዊ እርዳታ እያቀረቡ መሆናቸውን ዳይሬክተሩ ተናግሯል። ይሁን እንጂ በመላው ኢትዮጵያ የዕለት ተጎጂዎች ቁጥር ከፍተኛ ከመሆኑ አንጻር የሚቀርበው የዕለት ደራሽ ምግብ በቂ አለመሆኑን ነው ያስገነዘቡት። ስለሆነም የሰብአዊ እርዳታ ድርጅትና ሌሎች አጋር አካላት በኢትዮጵያ የዕለት ምግብ ድጋፍ ለሚያስፈልጋቸው 20.2 ሚሊዮን በላይ ዜጎች አስፈላጊውን እርዳታ እንዲያደርጉ ጥሪ አቅርበዋል። በኢትዮጵያ የመጀመሪያ ሆነው የቴሌሞባይል ኩባንያ በደቡብ ሱዳን ስራ መጀመሩ ተገለጸ። የቀድሞው የኢትዮ ቴሌኮም ዋና ስራ አስፈጻሚ የነበሩት አንዱዓለም አድማሴ የኩባንያው ዋና ስራ አስፈጻሚ ሆነው ተሹመዋል። ዋና ስራ አስፈጻሚው አንዱዓለም አድማሴ ድርጅቱ በደቡብ ሱዳን ሊያከናውናቸው ባቀዳቸው ስራዎች ላይ ጋዜጣዊ መግለጫ ሰጥተዋል። በደቡብ ሱዳን ከዚህ ቀደም 3 ኦፕሬተሮች ያሉ ሲሆን ቴሌሞባይል ደግሞ 4ኛው ሆኖ በደቡብ ሱዳን ስራ ጀምሯል።
የኢትዮጵያ አየር መንገድ ከአዲስ አበባ አትላንታ ጆርጂያ ቀጥታ የመንገደኞች በረራ ለመጀመር ዝግጅት ማጠናቀቁን አስታወቀ። የሚደረገው በረራም በሳምንት ለአራት ቀናት መሆኑ ነው የተገለጸው። ይህም የኢትዮጵያ አየር መንገድ በአሜሪካ ያለውን የበረራ መዳረሻ ቁጥር ከዋሽንግተን ዲሲ፣ ኒውዮርክ እና ቺካጎ በመቀጠል አምስት እንደሚያደርሰው የአየር መንገዱ መረጃ ያመለክታል። ከሐረሪ ክልል ቴሌቪዥን ለለቱ የነበሩን ዜናዎችን እኔ መስሉ ነበር። ዜናዎቹ ወደ እናንተ ማድረስ ምስጋናው ኃይሉ አብራያችሁ ቆይታ አድርጌያለሁ። ከቀሪዎቹ ሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜን ተመኘሁላችሁ።